በዛሬው መሰናዷችን የተባበሩት መንግስታት ዋና ጸሐፊ በኢትዮጵያ አስቸኳይ ተኩስ አቁም እንዲደረግ ጠይቀዋል። ሁሉም ወገኖች ለችግሩ ወታደራዊ አማራጭ መፍትሄ እንደማይሆን መገንዘብ አለባቸው። ለሰላም እድል መሰጠት አለበት። በዘንድሮ የቶኪዮ ፓራኦሎምፒክ ኢትዮጵያን የሚወክል አትሌት አነጋግረናል። ለሀገሬ ወጣታለሁ ከሶስቱ ሜዳሊያ ዶይ ነገር አገኛለሁ ብለው ነው የሚሄዱና ያለም ውድድር ላይ ገብቶ የሀገሩ ማሊያ ለብሶ ገብቶ መወዳደሩ በጣም ትልቅ ነው ብዬ ነው የምገምተው። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል ደቡብ ጎንደር ዞን ውስጥ በመትገኘው ደብረታቦር ከተማ ላይ በተፈጸመ የከባድ መሳሪያ ጥቃት የአንድ ቤተሰብ አባላት የሆኑ ቢያንስ 5 ሰዎች መገደላቸውን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ገለጹ። የዞኑ አስተዳዳሪ አቶ ቀለም ወርቅ ምህረቴ ጥቃቱን ትላንት የፈጸሙት የህውሃት አማጽያን ናቸው ብለዋል። በከባድ መሳሪያው የተመቱት መኖሪያ ቤቶች የሚገኙበት መድሃኒዓለም ተብሎ የሚጠራው አካባቢ ከርሳቸው መኖሪያ ብዙም ሩቅ እንዳልሆነ የገለጹት የከተማው ኗሪ አቶ ጥጋቡ ታምሩ ትናንት ያዩትን ለፍርሃት ካሳ ነግረዋታል። ከባድ መሳሪያ ተኩስ ነበር። አጋጣሚ በጫፍስና ከፍተኛ እንትን የነበረው ድምፅ እኔ ባይኔ አይቼዋለሁ። አባባ ይሆን ነበር ከመድሃኒዓለም ስር ነው ምክንያቱም አሻግረን ያየነው። አደጋው ደረሰ ያሉኝ 5 ሰዓት አካባቢ ነው በግምት። ከ5 ሰዓት በፊት ያለው እንቅስቃሴ ምን ይመስል ነበር? ከተማው ዝም ያለ ነበር። ከተማው ላይ ምንም መረጃ አልነበረም። እና አጋጣሚ ደብረታቦር ባህል ማከብር ኢየሱስ ነው የነበር ነው ደብረታቦር ኢየሱስ ተራራው ላይ ማለት ነው። ድምፅ ይሰማል ከርቀት ከባድ መሳሪያ ድምፅ፣ ሌላ ነገር የለም። ድንገት ነው የመጣው። ሰውም ተረብሾ ነበር። ሲቪሎችን ነው የገደለው። ምን ያህል ሰዎች ናቸው የሞቱት? 5ና ሌላ አንድ እንግዳ አብረው አለ 6 ሰዎች ናቸው። ሌሎች ቤቶችም እንደወደሙ ጉዳት እንደደረሰባቸው ፎቶ ላይ አይቻለሁ። የተጎዳ ሌላ ሰው የለም? አሁን እኔ ለጊዜው ያለው መረጃ ይሄ። ከዛ በኋላ የከተማው ስሜት ምን ይመስላል? የከተማው ስሜት ያው ደብዘዝ ያለ ነው። ሰውም ሲቪል እንደሚመጡ ሲያረጋግጥ የተወሰነ ተጨናነቀ። ከዛ በኋላ ግን ተረጋግቶ ነው ያለው። የደቡብ ጎንደር ዞን አስተዳዳሪው አቶ ቀለም ወርቅ ጥቃቱ በከተማዋ ላይ የተፈጸመው ከቀኑ 7 ሰዓት ገደማ እንደሆነና የተተኮሱት ከባድ መሳሪያዎች አርሴማ ተፈናቃይ ሰፈር፣ መድሃኒዓለም ቤተክርስቲያን ጀርባና ደብረታቦር ሪፈራል ሆስፒታል አካባቢዎች መውደቃቸውን ገልጸዋል። ከሞቱት ሰዎች በተጨማሪ አንድ ህፃንን ጨምሮ 2 ሰዎች መቁሰላቸውንም ተናግረዋል። ንጹሃንን ህይወታቸውን ያላግባብ እንዲከፍሉ ከዓለም አቀፍ ህግ የማይፈቅደው ነገር ተፈጸሙ እንዳለ ሆኖ ይሄ ኃይል ይሄንን በማድረጉ ያው ነዋሪዎቹ ፍራስትሬሽን ስሜት እንዲሰማቸው እንዲኖራቸው የማድረግ ስራ ነው የሰራው። በኋላ በተለያዩ መንገዶች ህብረተሰቡን የማረጋጋት ስራ ተሰርቶ ህብረተሰቡ ወዳለበት እንዲመለስ ለማድረግ ጥረት ተደርጓል። አንዱ ታርጌት የሆነው ሆስፒታሉ ነው። ሁለተኛው ባንኮች ያሉበት አካባቢ ቀበሌ 01 አካባቢ ያለው እዚያው ቀበሌ 01 አካባቢ የንጹሀን የመኖሪያ ቤት ላይ ነው ያረፈው። በእነዚህ ተቋማት ሁሉ ጉዳት ደርሷል። በአንደኛው ቤት ላይ የተጣለው ግን በርካታ ንጹሀንን ህይወታቸው እንዲያልፍ አድርጓል። ህውሃት በደብረ ታቦር ጥቃት ፈጽሟል ስለመባሉ በቀጥታ ምላሽ ባይሰጥም ቀደም ብሎ ባወጣው መግለጫ ግን የህውሃት ኃይሎች ክልሉን ከከበባ ለማውጣት በሚያደርጉት እንቅስቃሴ በንጹሐን ዜጎች ላይ ምንም አይነት ጉዳት እንዳይደርስ ጥንቃቄ እንዲያደርጉ ገልጾ ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በሰሜን ኢትዮጵያ የሚካሄደውን ግጭት የሚያበቃ አስቸኳይ የተኩስ አቁም እንዲደረግ በድጋሚ ጥሪ አቀረቡ። ወደ አጎራባች ክልሎች ለተስፋፋው ጦርነት ወታደራዊ መፍትሄ ሊገኝለት አይችልም ብለዋል። ዩማኒታሪያን ኮንዲሽንስ አር ሄሊሽ ሰብአዊ ሁኔታው አስጊ ነው። በሚሊዮን የሚቆጠሩ ሰዎች እርዳታ ያስፈልጋቸዋል። መሰረተ ልማት ወድሟል። ሴቶች ለመግለጽ የሚከብድ ጥቃት ደርሶባቸዋል። ሁሉም ወገኖች ለችግሩ ወታደራዊ አማራጭ መፍትሄ እንደማይሆን መገንዘብ አለባቸው። ለሰላም እድል መሰጠት አለበት። በአንደኛ ደረጃ ሁሉም ወገኖች በአፋጣኝ ተኩስ እንዲያቆሙ እጠይቃለሁ። በሁለተኛ ደረጃ በሁሉም ቦታ ያልተገደበ ሰብአዊ እርዳታ መድረስ አለበት። በሶስተኛ ደረጃ ለቀውሱ መፍትሄ ለመስጠት በኢትዮጵያ የሚመራ ፖለቲካዊ ምክክር መጀመር ያስፈልጋል። ምክክር የግጭቱን መንስኤ ለመረዳትና ኢትዮጵያን ወደ ሰላም ለመመለስ ያግዛል። የተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከሌሎችም ድርጅቶች ጋር በመተባበር ኢትዮጵያውያን ወደ እርቅና ሰላም እንዲመጡ ያግዛል። ሰቆቃውን ማቆሚያው ጊዜ አሁን ነው።
Now is the time to put an end to the suffering. በሌላ ዘገባ የዓለም ምግብ ፕሮግራም በኢትዮጵያ ለቀጣይ 6 ወራት ምግብ የሚያቀርብበት ገንዘብ እጥረት እንደገጠመው ገልጿል። የትግራይ ክልልን ጨምሮ በሌሎችም አካባቢዎች 11.9 ሚሊዮን ለሚደርሱ ዜጎች ለ6 ወራት ምግብ ለመለገስ 288 ሚሊዮን ዶላር እንደሚያስፈልገው ድርጅቱ ባወጣው መግለጫ አስታውቋል። 13.6 ሚሊዮን ሰዎች ለምግብ እጥረት እንደተጋለጡ የዓለም ምግብ ፕሮግራም ገልጿል። ድርጅቱ የኢትዮጵያ መንግስትና አጋሮቻቸው በድርቅ በጎርፍ በአንበጣ መንጋ በገበያ መቆራረጥ በኮቪድ-19 እና በምግብ ዋጋ መናር ምክንያት የምግብ እጥረት ችግርን ለመፍታት እንደተቸገሩ ተመልክቷል። የድርጅቱ የኢትዮጵያ ዳይሬክተር ዶክተር ስቴቨን ዋሪ ኦማሞ እንዳሉት በየአመቱ ረሃብ የሚከሰትበት ወቅት መሆኑ ነገሮችን አባብሷል። በአገሪቱ አንዳንድ አካባቢዎች ከሐምሌ ጀምሮ የሚጠበቀው ዝናብ በመስተጓጎሉ ምክንያት የምግብ እጥረቱ አሳሳቢ እንደሚሆን ማስረድተዋል። በተያያዘ ዜና የአሜሪካ መንግስት ራዶ ድርጅት USAID ሐላፊ ሳማንታ ፓወር በትግራይ ክልል የእርዳታ ድርጅቶች ለተረጆች የሚያቀርቡት ምግብ ሊያልቅባቸው እንደሆነ ገልጸዋል። በመግለጫቸው መሰረት የእርዳታ ምግብ እጥረት የተከሰተው ምግብ ባለመኖሩ ምክንያት ሳይሆን የአየርና የመንገድ እርዳታ አቅርቦት መስመሮችን ጨምሮ የእርዳታ አቅርቦትና የእርዳታ ሰራተኞችን ስራ የኢትዮጵያ መንግስት በማደናቀፉ ነው። በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ በተጋለጡበት በትግራይ ክልል ውስጥ ያሉ የUSAIDና ሌሎች ድርጅቶች የእርዳታ ምግብ ማከማቻ መጋዘኖች ባዶ ናቸው በሚባል ደረጃ ላይ እንደሚገኙ ተጠቁሟል። ስለዚህም በሚሊዮን የሚቆጠሩ ሰዎችን ህይወት ለመታደግ የእርዳታ አቅርቦት በፍጥነት ወደ ትግራይ ክልል እንዲቀርብ የኢትዮጵያ መንግስት በአስቸኳይ እንዲፈቅድ ተጠይቋል። ዛሬ ከሰዓቱን በወቅታዊ ጉዳዮች ላይ ለውጭ ጋዜጠኞች ማብራሪያ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ግን መንግስት እንደውም ከዓለም ምግብ ፕሮግራም ጋር በመተባበር በርካታ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ እንዲገቡ እያደረገ ነው ብለዋል። As of yesterday, August 19th, 2021, the number of humanitarian... እስከትላንትና ሁለት ድረስ የሰብአዊ እርዳታ ቁሳቁሶችን የጫኑ 318 ተሽከርካሪዎች ወደ ክልሉ መዲና መቀሌ ገብተዋል። ከአማራና አፋር ክልሎች የተፈናቀሉት ከ300 ሺህ በላይ የሚሆኑት ዜጎችን ቢሆኑ በኢትዮጵያ መንግስትና በዓለም ምግብ ፕሮግራም አማካይነት ድጋፍ እንዲያገኙ እየተደረገ ነው። የሰብአዊ እርዳታ ሂደቱንና የተሽከርካሪዎችን እንቅስቃሴ ለማቀላጠፍ ደግሞ በአፋርና ትግራይ አዋሳኝ ድንበር ላይ ክልላዊ ማስተባበሪያ ቢሮ ተቋቁሟል። ፕሬስ ሴክሬታሪዋ ያይዞም በቅርቡ ሂዩማን ራይትስ ዋች የትግራይ ተወላጆች ተለይተው እየታሰሩ ነው በሚል ላወጣው ሪፖርት ምላሽ ሰጥተዋል። There isn't a targeting of particular groups of people. ሰዎች ማንነታቸውና የመጡበት አካባቢ ከግምት ውስጥ ገብቶ ተለይተው እየታሰሩ አይደለም። በአገሪቱ ህግ መሰረት ህወሓት አሸባሪ ተብሎ ተፈርጇል። ይህንን ቡድን በማንኛውም መንገድ የሚደግፉና የሚተባበሩ ሰዎች በህግ ቁጥጥር ስር መዋላቸው አይቀርም። የሀገራችን የደህንነትና የጸጥታ አካላት ደግሞ ለዚህ ድርጅት መረጃ የሚያቀብሉ የገንዘብ ድጋፍ የሚያደርጉና ስራ የሚያስፈጽሙ አካላትን ይከታተላሉ። በያዝነው ሳምንትም የፌደራል ፖሊስ ከዚሁ ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉ ሰዎችን ስም ዝርዝር ይፋ አድርጓል። እንደተመለከታችሁት በቁጥጥር ስር የዋሉት ሰዎች ሁሉም የትግራይ ተወላጆች አይደሉም። ነገር ግን በዚህ የጸረ ሽብር እንቅስቃሴ ያላግባብ የሚያዙ ሰዎች ካሉ ይህንኑ የሚከታተል አሰራርም አለን። አድማጮቻችን ከቢቢሲ አማርኛ ጋር ናችሁን ደግሞ መሸጋገሪያ ዜናዎችን ላሰማችሁ። የዩጋንዳ ባለስልጣናት በአገሪቱ ከሚገኙ አገር በቀል መንግስታዊ ያልሆኑ ድርጅቶች መካከል ቢያንስ 50ዎቹን ማገዳቸው ተገለጸ። በድርጅቶቹ ላይ እገዳ የተጣለው ደግሞ ተገቢውን ህጋዊ ምዝገባ ሳያከናውኑ መንቀሳቀስን ጨምሮ በሌሎች ምክንያቶች ነው። ከታገዱት በተጨማሪ ሌሎች መንግስታዊ ያልሆኑ ድርጅቶች የሂሳብ መዝገባቸውን ባለማስመርመርና አመታዊ ገቢያቸውን ለሚመለከተው የመንግስት ተቋም ባለማቅረባቸው እገዳው ተጥሎባቸዋል ተብሏል። ታሊባኖች ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም ለቀድሞ የአፍጋኒስታን መንግስት የሰሩ ሰዎችን ማደን ቀጥለዋል ሲል የተባበሩት መንግስታት አስጠንቅቋል። ታጣቂዎቹ ሰዎችን ለማግኘት ቤት ለቤት እየዞሩ የፈለጉና ቤተሰቦቻቸውን ማስፈራራታቸውንም ተመድ በሰነዱ አስፍሯል። እኙ ናቸው። ትንሳኤ ዓለማየሁ ይባላል። የ23 ዓመት ወጣት ሲሆን በቅርቡ የአፍሪካ ህዋ ሳይንስ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣቶች ተብለው ከተመረጡት መካከል መካተት ችሏል። ይህ ይፋ ከሆነ ከቀናት በኋላ ደግሞ የስፔስ ጄኔሬሽን አድቫይዘሪ ካውንስል የአፍሪካ አስተባባሪ ሆኖ መመረጥ ችሏል። በመቀሌ ዩኒቨርሲቲ የ5ኛ ዓመት የሜካኒካል ምህንድስና ተማሪ ነው።
በኢትዮጵያ ስፔስ ሳይንስ ሶሳይቲ የመቀለ ቅርንጫፍ ስራ አስፈጻሚ ኮሚቴ አባል ሆኖ ሚሰራል። ስለ ህዋ ሳይንስ አውርቶ የማይጠግበው ትንሳኤ የህዋ ሳይንስ ቀልቤን የገዛው የታሪክ መጽሐፍትን ሳገላብጥ ነው ይላል። ልክ ወደ ሃይ ስኩል ጋባ እንደዚህ አካባቢ ያለ ጊዜ የማርፍላበት በጣም የጨመረ ነበረ። በነበሩት አጋጣሚዎች ከነበርኩበትን ትምህርት ቤት አንጻር የታሪክ መጽሐፍቶችን እንደዚህ ብራና መጽሐፍቶችን እንደዚህ ትንሽ ለመዳሰስ ሲሞክር ኢትዮጵያ በዘርፉ ያላትን ነገር የተወሰነ ለማየት ቻልኩ። ትምህርት ቤት ውስጥ የሳይንስና ቴክኖሎጂ ክለብ ነበረን። ኢንፋክት እኛ ነበርን ያቋቋም ነው። የኢትዮጵያ ስፔስ ሳይንስ ሳይቲም ላይ የፊዚክስ መምህራችን ሲጋብዘን እንደዚህ ወደ 5 ኪሎ ጠቅላላ ጉባኤያቸው በሚያደርጉበት ጊዜ ያው እድል ይሰጥ ነበረ ለታዳጊ እንደዚህ እና እኔም በቃ እኔ የሰራሁበት ያለው ዘርፍ ነው በሚል አቀርብ ነበር። ትንሳኤ የዘንድሮ የአፍሪካ ህዋ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣት አፍሪካውያን የሚለውን እውቅና ያገኘው በሌሎች አካላት በእጩነት ቀርቦ እንደሆነ ይናገራል። በዚህ ዝርዝር ውስጥ የተካተተ ብቸኛው ኢትዮጵያዊም አይደለም። የኢትዮጵያ ህዋ ሳይንስና ቴክኖሎጂ ተቋም ረዳት አጥኚ የሆነችው የ29 ዓመቷ ቤተልሔም ግርማም በዚህ ዝርዝር ውስጥ ስሟ ተካቷል። ትንሳኤ የዘንድሮ የአፍሪካ ህዋ ኢንዱስትሪ ከ30 ዓመት በታች ያሉ 10 ወጣት አፍሪካውያን ዝርዝር ውስጥ እንዴት ሊገባ እንደቻለ ቀጣዩን ነግሮናል። የሚዲያና ኮንሰልተንሲ ተቋም ስለሆነ ስፔስ ኢን አፍሪካ በአጠቃላይ ሐሳቡ ተለያየ አይነት ነገር ያበረክቱ ያሉ ሰዎችን እውቅና ለመስጠት ነው። አፕሊኬሽን እንደዚህ ያለው አንድ ሰው ለምሳሌ ትንሳኤን ስራ አውቀዋለሁኝ እንዲ ሰርቷል ብሎ በእጩነት ያቀርብና ነው። በዛ አጋጣሚ በጣም አመሰግን ወዳለው የሞሮኮ ናሽናል ፖይንት ኦፍ ኮንታክት በስፔስ ጀኔሬሽን አድቫይዘሪ ካውንስል ውስጥ እና የስፔስ ጀኔሬሽን አድቫይዘሪ ካውንስል ቼር ሀሪየት ሁለቱ ነበሩ እኔ እስከማውቀው ድረስ በእጩነት ስሜን አስተላልፎ የነበረው። ከዛ በኋላ በዓለም አቀፍ ደረጃ እውቅና ያገኙ ደግሞ ዳኞች አሉ። ይህንን ኢቨንት የሚያደርጉ አጣርተው አመሳክረው ስያሜውን ሰጥተውኛል ማለት ነው። ምንም እንኳን ትንሳኤ በመቀሌ ዩኒቨርሲቲ የመጨረሻ ዓመት የሜካኒካል ምህንድስና ተማሪ ቢሆንም አሁን ባለው ሁኔታ ምክንያት ትምህርቱ አስተማማኝ ሁኔታ ላይ እንደማይገኝ ይናገራል። ጥሎ እንዳለ ነው ያለው መስተመናገር። እኔ እንዲያውም ኢንተርንሺፕ የመውጣበት ድርጅት አዲስ አበባ ነው ብዬ እዚህ ስለመጣሁኝ ነው። ብዙ ተማሪዎች እዛ እንደነበሩ ይታወቃል። ቅርብ ጊዜ ነው ነዋሪነታቸው ከዛ ከክልል ውጭ የሆኑ ተማሪዎች ወደ አዲስ አበባ እና ወደ ተለያዩ ከተሞች የመጡት። ለኢንተርንሺፕ እዚህ በመጣሁ ነው። ኢንተርንሺፕ ፕሬዘንቴሽን ወይም ሁሉ አላቀረብንም። ዲፌንድ የምናደርገው ፕሮጀክት ምናምን ነበረ። እሱንም ሁሉ አላደረግንም። ትንሳኤን የወደፊት ህልምህ ምንድን ነው የሚል ጥያቄ ያቀረብንለት፣ ትምህርቴን አጠናቅሮ መቀጠል ነው። ሳተላይት ቴክኖሎጂ አድቫንስመንት ላይ የራሴን አሻራ እንዳሳርፍ ይረዳኛል የምለውን እውቀት መያዝ ላይ ነው አሁን ትኩረት የማደርገው። ከዛ ባለፈ ግን በኢትዮጵያ ብሎም በአፍሪካ ሲቀጥልም ደግሞ በዓለም ኢኮኖሚ ማንቀሳቀስ የሚችል ብዙ ዘርፎች ላይ የሚሰራ ኤሮስፔስ ተቋም እንዲኖረኝ ይፈልጋለሁ። ኢትዮጵያ በቶኪዮ ፓራኦሎምፒክ በሶስት አትሌቶች እንደምትወከል ተገልጿል። አትሌቶቹም በቂ የሚባል ባይሆንም ዝግጅት እንዳደረጉና ለሀገራቸው ሜዳሊያ ለማስገኘት ማቀዳቸውን ገልጸዋል። በፓራኦሎምፒክ ሀገራቸውን ከሚወክሉት አትሌቶች አንደኛው የሆነው ታምሩ ከፍ ያለው ጋር አጭር ቆይታ አድርገን ነበር። ቶኪዮ ላይ እንደ ሀገር የተሰጠው ሁለት አትሌት ብቻ ነው፣ አንድ ሴትና አንድ ወንድ። እኔ ደግሞ በኢንቪቴሽን አይፒሲ ኢንተርናሽናል ፓራኦሎምፒክ በስሜ ስለላከኝን ሶስተኛ ሰውኛ ነው ማለት ነው። ኢትዮጵያ ወክዬ ወደ ቶኪዮ ቅዳሜ ከሰዓት ነው የምሄደው። ከትናንት በስቲያ ደግሞ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ በቶኪዮ ፓራኦሎምፒክ ተሳትፎ ለሚያደርጉት የኢትዮጵያ ቡድን አባላት ሽኝት አድርገው ነበር። ፕሬዝዳንቷ በውድድሩ የሚሳተፉት አትሌቶች ቁጥር ማነስ እንዳሳሰባቸውና በአካል ጉዳተኞች ላይ የሚሰራው ስራ ሊጠናከር እንደሚገባ ማሳሰባቸውን ታምሩ ነግሮናል። ማለት እሷ እንደ ሌሎች አትሌቶች ወይም ደግሞ እንደ አትሌቲክስ ነው የጠበቀችው እና እናንተ ሶስታችሁ ብቻ ነው ኢትዮጵያ ወክላችሁ የምትሄዱ ምናምን አለች። የኢትዮጵያ ፓራኦሎምፒክ በብዛት በባጀት ችግር የተለያየ ችግሮች ስላሉ አልተሰራበትም። ወደፊት በጣም መስራት እንዳለበት አካል ጉዳተኛ ላይ እንደ አትሌቲክስ ሁሉም ነገር ተሞልቶ እንሰራለን ብለ ነው የሸኘችን። ከውድድሩ የኢትዮጵያ ሕዝብ ምን ይጠብቅ ስንል ለታምሩ ጥያቄ ሰነዘርን። ከተቻለ እንግዲህ ወርቅ ይመጣል ብዬ ጠምቃለሁ። ወርቅ ካልመጣም እንግዲህ ከሶስቱ ሜዳሊያ አንዱ ይዤ እመጣለሁ። ለምን ኦሎምፒክ ሲባል ሁሉም ሰው ለወርቅ ነው የሚሄደው እንጂ ወይም ብር ወይም ያስፈልጉ አይደለም የሚሄደው። ሁሉም የዓለም አትሌት ሲሄድ ሁሉም የፓራኦሎምፒክ አትሌቶች ከኔ ጋር የሚወዳደሩም ለሀገሬ ወርቅ እመጣለሁ፣ ከሶስቱ ሜዳሊያ የሆነ ነገር አገኛለሁ ብለው ነው የሚሄዱ እና የዓለም ውድድር ላይ ገብቶ የሀገሩ ማሊያ ለብሶ ገብቶ መወዳደር ራሱ በጣም ትልቅ ነው ብዬ ነው የሚገምቱ። አድማጮቻችን እንግዲህ የዛሬው ቢቢሲ አማርኛ ስርጭት ተጠናቀ።